ሄሎ ጋይስ፣ እንዴት ናችሁ? ሊዮኒን ከሊዮ ቪኤፍኤክስ እንዴት ሰነበታችሁ? በዛሬው ትምህርታችን እንግዲህ የአይክሎን 3D ሶፍትዌር የአኒሜሽን ሶፍትዌር የእሱን የመጀመሪያ ክፍል ትምህርታችን እንጀምራለን። በቀደሙት የትምህርት ክፍሎቻችን እንዴት አድርገን ሶፍትዌሩን ከድረገጻቸው ላይ ዳውንሎድ እንደምናደርግ ና ኮምፒውተራችን ላይ እንዴት እንደምንጭን አይተናል። በዚህ የመጀመሪያው ክፍላችን መጀመሪያ ስንከፍተው ሶፍትዌሩን የሚኖረውን የፊት ገጽታ እንመለከታለን። ራን አድሚኒስትሬተር እንለዋለን። የስ ይከፍትልናል። እንግዲህ በመጀመሪያ ስንከፍተው የሚመጣልን ገጽታ ወይም መልኩ ፊቱ ይሄንን ይመስላል። ይሄ የመጀመሪያው የሚመጣልን ፊት ስታንዳርድ ነው። ዊንዶ ላይ ሄደን ብናየው ወርክ ስፔሱ ስታንዳርድ ላይ ነው ራይት ያደረገው። የስታንዳርድ ኢንተርፌሱ ይህንን ይመስላል። በዚህ ውስጥ የተለያየ ነገሮች አሉ። ዛሬ ትኩረት ልናደርግባቸው የምፈልገው ከላይ ያሉት ናቸው። ከመጀመሪያው ጀምረን ስንመለከት ይሄ ምንድን ነው? አዲስ ፕሮጀክት ነው። አዲስ ፕሮጀክት ይህን የምታዩት ነው። ለምሳሌ ቦክስ ባስቀምጥ እዚህ ጋር የተቀመጠውን ክሬት ያደረግኩትን ቦክስ ወደ አዲስ መሄድ ብፈልግ አዲስ ስለው ቦክሱን ሴቭ ላድርገ ይለኛል። ኖ ካልኩት አዲስ ይፈጥራል ማለት ነው። ስለዚህ ይሄ አዲስ ፕሮጀክትን ነው የሚያሳየው። ይሄ ደግሞ ፋይል ኦፕን ላድርግ ፋይል ይለኛል። ቅድም ለትምህርት ብዬ እዚህ ጋር ስፊር ሴቭ አድርግ ያለው ኦፕን ብለው ፕሮጀክት ይኸው ቅድም ሴቭ ያደረግኩትን ከፈተ ማለት ነው። ከዛ እንደገና አሁን ተመልሼ ኒው ፕሮጀክት ረዋለው ኒው ፕሮጀክት ይከፍታል ኦልሬዲ ሴቭ ስላደረግኩት ማለት ነው። ይሄ ደግሞ ሴቭ ነው። ቅድም የተሰራውን ክሬት ያደረግነውን ለምሳሌ እዚህ ጋ ሄደን ኤኒ ሼፕ ቦክስ ካደረግኩ በኋላ ይህንን ሴቭ ብለው ሴቭ ያደርጋል። አሁን እዚህ ጋ ሄጄ እዚህ ጋ ዲፎልት ሴቭ ባደርገው ኦኬ ይላል ሴቭ። ስለዚህ አሁን ይህንን እንደገና ኒው ፕሮጀክት ሄጄ ብዬ እዚህ ጋር ክፈት ብለው አሁን ቦክሱን ሴቭ ያደረግነውን ይከፍተዋል ማለት ነው። ስለዚህ እዚህ ጋር የምታዩቸው ሴቭ፣ ኦፕን ፕሮጀክት እና አዲስ ፕሮጀክት ነው። ይሄ አዲስ ፕሮጀክት ነው። ሌላው ደግሞ ወደ ይሄ የምናየው ደግሞ ክሬት ካደረግን በኋላ ቦክስ አለ። ቦክሱ ላይ ስናይ እዚህ ጋር ሚኒ ቪ ፖርት እናያለን። እዚህ ጋር ፎቶ ብናነሳው ይህንን ነገር ፎቶ ብናነሳው የሚወጣው በየትኛው መልኩ ነው የሚለውን የፎቶ አንግላችንን እዚህ ጋር ሚኒ ፕሪቪው አለ። ቪው ፖይንት ፕሪቪው ያሳየናል። አሁን እዚህ ጋር አይን የምትመስል ነገሯን ብታዩትና እችን አይኗን ብቻ ናት፣ ቀጥታ ይሄኛውም ፎቶ ያነሳልኛል። አያችሁት? ፎቶ አነሳው። ይሄውም ፎቶ ነው። ቀጥታ ሴቭ አድርጌ ሼር ማድረግ እችላለሁ፣ ኢዲት ማድረግ እችላለሁ። ይህንን ፎቶ ወጣልኝ ማለት ነው። ሴቭ ብትሉት የፈለጋችሁት ቦታ ላይ ሴቭ ያደርግላችኋል። እዚህ ጋር ደግሞ የምናየው ሬንደር ነው። ይሄ የራሱን የቻለ ትምህርት አለው። ሬንደር ማለት ይህንን እንደ ቪዲዮ ሬንደር ላድርገው፣ ፒኤንጂ ፎቶ ነው ማውጣት የምፈልገው፣ ጄፔግ ፎቶ ነው ማውጣት የምፈልገው፣ ሳይዙ ምን ያህል ነው የፎቶ ማውጣት የምፈልገው፣ ሳይዙ ፉል ፍሬም ነው ከፈለግ፣ ፉል ፍሬም ቱኬ ከሆነ ቱኬ፣ እዚህ ጋር እሱን ተጭነ ነው ፎቶን ኤክስፖርት ብለው ይችን አንዷን ፒኤንጂ አድርጎ ያወጣልኛል። የትኛውን ፎቶ ውስጥ ጠቀማት ይችላለው ማለት ነው። ይሄ ደግሞ እንደምታዩት አሁን ሬንደር አለ። የሬንደርን ለሌላ ጊዜ እዚህ ሄጄ ሬንደር ብዬ ከማወጣው እዚህ ጋር እንዲቀመጥልኝ ከፈለኩኝ ቀጥታ ይህንን ወስጄ እላይ ጭነዋለው። እላይ ከጫንኩት ልክ እንደነዚሁ ሬንደር አብሮ ይወጣል። ስለዚህ ሌላ ጊዜ ሬንደር ስፈልግ ሬንደር እዚህ ጋር ሄጄ በዚህ መልኩ አገኛለሁ። ፕሮጀክት ፋይሌን፣ ፕሮጀክት ፋይሎቼን እነዚህ ሚኒ ቪው ፖይንት እዚህ ጋር እንደዚህ አሁን እዚህ ጋር ብዙ ጊዜ የምንጠቀማቸው ኮንቴንትንና ሲንን ነው በብዛት ትኩረት እንድታደርጉልኝ የምፈልገው። እነዚህ የተለያዩ ሲኖች ሲኖሩን እዚህ ጋር ለምሳሌ አሁን እዚህ ጋር ያለን ሲን ምንድን ነው? ቦክስ አለን። ስለዚህ እዚህ ጋር ቦክስ ይለናል። ይህንን ሰፋ እንደዚህ ማድረግ ትችላላቸው። ቦክስ ዋን አለን። ሌላ አንድ ቦክስ ድጋሚ ብጨምር አሁን እዚህ ጋር ሄጄ ቦክስ ብጨምር ቦክስ እንደገና ሌላ ቦክስ ክሬት አድርጓል። እዛው ጋር ስላሉ ማየት አንችልም። የግድ እነሱን ለመነጣጠል ይህን እንደተጫነ ይህንን አድርጌ ቀስቱን አድርጌ ወደዚህ ስበው አንዱ ቦክስ አሁን ሁለቱ ቦክሶች አሉ። እዚህ ጋር ሁል ጊዜ ሲን ላይ ሄጄ ሴሌክት ሳደርገው የምፈልገውን ቦክስ ሴሌክት አደርጋለሁ። አያችሁት? ቀስቱ ወደዚህና ወደዛ ሲሄድ እዚህ ጋር አሁን የምታዩት ቀስቱ አረንጓዴ፣ ቀይና ብሉ አለው። አርጂቢ ይባላል። ሬድ ግሪን ኤንድ ብሉ RGB XYZ ነው። XR እንደ X ነው፣ G Y ነው፣ እንደገና Z ደግሞ ብሉ ነው። ስለዚህ RGB የሚለውን XYZ ብላችሁ እሱን አስታውሱት። እሱን ይመስላል። እዚህ ጋር እንደምናየው ይሄ መመለስ ነው። ወደኋላ ስትመለሱ
አሁን ቀደም አንድ ቦክስ ነበረ ወደ ኋላ ተመለሰ ወደ ኋላ ስለቅ ወደ ኋላ የሰራችሁትን ስራ ወደ ኋላ ዱ ኤንድ አንዱ የሚሉት ናቸው። ይሄ የምትፈልጉትን ነገር ሴሌክት ለማድረግ ነው። ለምሳሌ ይሄንን ሴሌክት አረጋለሁ፣ ይሄኛውን ሴሌክት አይ አልፈልግም፣ ይሄን ከሆነ ይሄን ሴሌክት አረጋለሁ። ይሄ ቀደም እንዳሳያችሁ ሴሌክት ያረጋችሁትን ነገር ይዛችሁ ይሄ መስቀል የሚመስለውን ስኩዌር ከተጫናችሁት በዚህ መሰረት ወደ ፊት ወደ ኋላ ወደ ኋላ ወደ ላይ በxyz ላይ ማንቀሳቀስ ትችላላችሁ ማለት ነው። እዚህ ጋር ያሉትን ደግሞ እነዚህን ከተጫናችሁ በዚህ መሰረት ይሄኛው ስትጫኑት ያለው ወደ ላይ ያለውና ወደ z እና ወደ y ላይ ባለው ማዕከል ላይ ነው የሚሆነው የሚንቀሳቀሰው ስታሽከረክሩት ፊክስ የሆነ ነው ማለት ነው። እንደገና አሁን በግሪን እና በሬድ ማዕከል ከሆነ RGB እንዳልኳችሁ xyz በእነሱ ማለት ነው በz እና በx ማዕከል ወይም ደግሞ በx እና በy ማዕከል ያለውን ስትጫኑት x እና y እንደፈለገ ይንቀሳቀሳላችኋል። ስለዚህ እንደምትሰሩት መሄድ እንደሚፈልግበት በዚህ መስቀል ይሄንን ታረጋላችሁ። ይሄ ደግሞ ቀስቶ ነው የተሽከረከረው የሚያሳየው ቦክሱን ለማሽከርከር ወደ ላይ ወደዚህ በተለያየ መልኩ እናሽከረክረዋለን ማለት ነው። ይሄ እሱን ነው የሚጠቅመው። ለምሳሌ ይሄኛውን እንሰርዝና በዚህ ባንዱ ቦክስ ላይ ፎከስ እናደርግ። ይሄ ደግሞ እዚህ ጋር የምታዩት ቀስት የሚሄደው ቦክሱን እዚህ ጋር ለማሳጠር ወደ ታች ከፈለኩ አሁን ይሄ እንደዚህ ከሆነ የፒዛ ካርቶን ከሆነ የምሰራው እንደዚህ አድርገዋለሁ። ሌላ ደግሞ ካርቶን ቋሚ ከሆነ የምሰራው የቤት ቢልዲንግ ቋሚ ከሆነ የምሰራው መጀመሪያ ይሄንን ቢጫውን ተጭኜ ካሳነስኩት ያንሳል፣ ወደ ላይ ስስበው ወደ ላይ ይሆናል፣ ወደ ጎን ከሳብኩት ወደ ጎን ይሆናል። ግድግዳ ከሆነ የምሰራው ማለት ነው ደግሞ ግድግዳ እንደዚህ ይሆናል ማለት ነው። ስለዚህ እንደምትሰሩት ነገር ይሄንን በማድረግ የምትሰሩትን ነገር ታስቀምጡ። የቤት ፒላር ከሆነ የቤት ፒላር ይሄን ነው የምታረጉት እንደዚህ ማለት ነው። ሀዲድ ከሆነ እንደዚህ ያርጋችሁ የሀዲዱን እንቅስቃሴ ይሄንን ይሆናል ማለት ነው። ከዛ በኋላ ምንድን ነው የምታረጉት? ይሄንን ታዲያ እንዴት ላብዛው? አንዱን እንደገና ሌላ ቦክስ እያደረግኩ ነው የምጨምረው ስትሉ ነው እንደዛ አይደለም የምታረጉት። ኢዲት ላይ ሄዳችሁ መልቲ ዲፕሊኬት ላይ ብሄድ መልቲ ዲፕሊኬት አረገው። አሁን ሶስት አረገ እዚህ ጋር ሶስት ያረገው ምንድን ነው? አንድ አለ ሁለት ጨምር ስላለው ሁለት ጨምሯል እዚህ ጋር። አሁን ይህንን ትንሽ ብታያይዙት እዚህ ጋር ክፍተቱን ታዩታላችሁ። እዚህ ጋር ክፍተቱን ያለውን xyz እንደምታዩት xyz ሙቭ እንድ ባረጋችሁት መጠን እዚህ ጋር አሁን ለምሳሌ 20 x ወደ x አድርግ 20 ብለው ይሄኛውን 20 እንደዚህ አዛነፈው፣ ወደ z ደግሞ 20 ብለው 20 ወደ z ደግሞ ያለውን 20 ወደዛ ያደርገዋል ማለት ነው። እንደ ደረጃ ሆነ ማለት ነው። እንዲህ በማድረግ የምንሰራቸውን ነገሮች እንሰራለን። ከዚህ ጋር ይሄንን የደረጃውን ከፈለግን አው መውጣት ከፈለግን 15 አድርግ ብለው 15 ይሆናል ማለት ነው። 15 ደረጃ ያሰራ ማለት ነው። አሁን ሄዳችሁ ይሄንን ብታዩት ደረጃው እንደዚህ ሆነ። ይሄን ይቅድም የጠፋውን ዋይን 0 ባረገው ደረጃው ተሰራ ማለት ነው። ወደ ላይ የሚወጣው ደረጃ ተሰራ። በእንደዚህ በመልኩ በማድረግ እንሰራለን። ከዛ የኛውን ቅድም ባሳየነው መሰረት ማረግ እንችላለን። እዚህ ጋር ሄደን ደግሞ አሁን ተመልሰን ልክ እዚህ ጋር እንዳለ ሄደን ሰርኩል ላይ ተመልሰን ይሄንን ብናሽከረክረው ሌላ መልክ ደግሞ ይሰጠናል። ደረጃው እንዲህ የዞረ ደረጃ ከሆነ እንደዚህ ዞረ ደረጃው እንደዚህ ምናዞረው በዛ ነው። በዚህ መልኩ እንጠቀማለን ማለት ነው። ወደ ላይ የሚሆን ከሆነ ደግሞ ወደ ላይ እንዴት አድርገን እንደምንሰራው ጠፍጠፍ ያለ ከሆነ ደግሞ እንደዚህ እንደጥ በዚህ መሰረት እናደርጋለን እንደፈለግን እንደምንሰራው ማለት ነው። ከዛ ኦኬ ካልነው እንዳለ ሆነ ይቀራል ማለት ነው። ስለዚህ አሁን በማዞር ከፈለግን እያዞርን እናየዋለን። አንድ በአንድ ማዞር ከፈለግን አንድ በአንድ እናዞራለን። ይሄድ ጠቅላላውን ደግሞ ማዞር ከፈለግን እዚህ ሲናችን ላይ ሄደን አንደኛውንና የመጨረሻውን ኮንትሮል እና ሺፍትን ተጭነን ልክ ሴሌክት እንደምናደርግ እንደ ማንኛውም ፋይል ስንጫነው ሁሉንም ሴሌክት ያደርጋል። ሁሉንም ስታደርጉት ሁሉንም ያገናኘዋል ማለት ነው። ስለዚህ በዚህ መልኩ ይሄንን እንጠቀማለን ማለት ነው። እዚህ ጋር የምታዩቸው ማለት ነው። ሌላው ደግሞ ለምሳሌ ክሬት ቦክስ ባደርግ ቦክስ ይሄንን እዚህ ጋር ክሬት አደረኩ። እንደገና ሌላ ክሬት እናደርግ ለምሳሌ ኮን ሌላ ደግሞ ኮን ካደረኩ አሁን ኮኑ ቀጥታ እዛው ስላለ መለየት አንችልም። ከፍተን ኮኑን ወደዚህ ላረቀው አሁን ኮኑ ወደዚህ ራቀ። አሁን እንደዚህ ሆኖ ይሄንን ፈልጌ እንደገና ወደዚህ ስቤ እዚህ ጋር እስከማመጣ ጊዜ እንዳይወስድብኝ ግን ፐርፌክት የሆነ ኮኑ እዚህ ላይ እንዲመጣልኝ
ከፈለኩኝ አሁን ጎጆ ቢሆን አሁን ለምሳሌ እዚህ ጋር ሄደን ክሬት ላይ ሄጄ ሲሊንደር ባደርግና ይሄ ሲሊንደሩ አሁን ይሄ ሲሊንደሩ የግርግዳ ቢሆን የጎጆ ቤት የግርግዳ ቢሆን መቼም እቺ ትንሽ አይደለችም። ጎጆ ቤቷ ሰፋ አደርገዋለሁ ጎጆ ቤቱን፣ ከዛ ትንሽ አሰጥ አጠር አደርገዋለሁ። ከዛ አሁን ይሄኛውን ጣራዬን ለመስራት ከፈለኩ ለጣራው ጎጆ ቤቱ እንደዚህ ይሆናል፣ ሰፋ አረኩት። አሁን ግን እዚህ ጋር መጥቶ እንዲገጥምልኝ ፈለኩ፣ ጎጆ ቤቱ ላይ እንዲገጥምልኝ ከፈለኩ ይሄኛውን ተጭኜ ቀጥታ ይሄ እዚህ ጋር እንሄዳለን፣ አላይን የሚለው ላይ እዚሁ ጋር ሄጄ ይሄንን ተጭኜ ኤክስ ዋይ ዜድ አላይን አድርግልኝ ስለው አላይን አመጣው፣ ቀጥታ አመጣው እዚህ ላይ ማለት ነው። ስለዚህ ይሄንን ቀስቱን ወስጄ ወደ ላይ ከፍ ሳደርገው ጎጆ ተሰራ። ከዛ ማሳነስ ከፈለኩኝ ወደ ታች አሳንሰዋለሁ እንደዚህ። ከዛ እንዲህ ጎጆ ቤቱ አለቀ ማለት ነው። እነዚህ ካለቁ በኋላ ይሄ እነዚህ ሁለቱ ካለቁ በኋላ ለምሳሌ ይሄና ይሄ እንዳይለያዩ ላያይዛቸው ከፈለኩ ራይት ክሊክ አረግና አታች ለዋለሁ። አታች ብዬ ላይኛውን ከታችኛው ላይ አረኩት፣ አታችሁን። አሁን ከእንግዲህ በኋላ ይሄንን ይዤ ወደ ላይ ብስበው አብሮት ነው የሚሄደው፣ አብሮት ነው የሚሄደው። አሁን አንዳንዴ ለፊልም ላይ ብዙ ጎጆ ቤቶች መስራት ተፈልጉ የግድ በሩን ምናምኑን ዲዛይን ማድረግ አትችሉም። ካሜራው ከሩቅ ስለሚያይ አይናችሁን ትሪክ ማድረግ ትችላላችሁ። አሁን እዚህ ጋር ያሉትን ወስጄ ይህንን እንዴት ነው ማብዛት የምፈልገው ብል አሁን ቀጥታ ኮንትሮልን ልክ እዚሁ ላይ እንዳለ ኮንትሮልን ተጭኜ ኪቦርድ ላይ ብስበው ወደዚህ ሌላ ጎጆ ቤት ይሰራል ማለት ነው። ስለዚህ ይስባል። በቃ ኮንትሮልን ተጭኜ ነው የምሰራው ማለት ነው እየጫንኩ ያለሁት። ስለዚህ መንደሩ ክሬት ሆን ይሆናል ማለት ነው፣ እንደዚህ ይሆነ በምታዩት። ስለዚህ አሁን መተን ቀጥታ ላይ ይሄድ እዚህ ላይ መተን፣ ይሄ ደግሞ እንደምታዩት ዙም ያደርጋል እንደዚህ የተደረደረው። አሁን በዚህ ብንሄድ ቀጥታ እንዲህ ብንሄድ በቤቶቹ ስናልፍ ቤቶቹ እውነታ ያላቸው ቤቶች ወደ ቤቶቹ ይሆናሉ ማለት ነው። እንደምታዩት ካሜራው ዙም ስናደርገው በዚህ ገብተን እንደምታዩት በዚህ መልኩ መስራት እንችላለን ማለት ነው። ስታዩት ጥላውን ነው ጥላው፣ አያችሁ የዚህ ቤት ጥላ እዛ ጋር ይሆናል፣ ላይኛው ላይ እዛኛው ላይ ይመጣበታል፣ የዛኛው ቤት የጎጆ ቤቱ ጣራ እንደምታዩት። እና ላይታችን ያለው በዚህ በኩል ነው። ለምሳሌ እዚህ ጋር ላይቱን ብታዩት ወይም ብታደርገው አያችሁት፣ ላይታችን ከዚህ ጋር ነው ያለው። ላይታችንን ማሽከርከር ብፈልግ እዚህ ጋር የተጠነቆለችዋን አይኗን የጠፋችውን አብርቼ ላይቴን አረገዋለሁ፣ ጥላዬ በዛ መሰረት ጥላዬ እንሰራለሁ። የቤቱ ጥላ ጨለማ ላይ ብርሃን ላይ የነጋው ላይ ይህንን ላይቱን በማድረግ ብቻ የምሽትንና የቀንን በሱን መጠቀም እንችላለን፣ በጥላ ማለት ነው። ሻዶ ሻዶ ይህን ይመስላል። መሬት ስትሰሩ መሬት ላይም የቤቱ ጥላ ይኖረዋል ማለት ነው። ስለዚህ ይሄኛው ማሽከርከር ነው። ይሄ እንደምታዩት ወደፊት ወደ ኋላ መቅረብን ነው የሚያደርገው። ይሄ ደግሞ እዛው ላይ እንዳለ ወደ ጎን፣ ወደ ላይ፣ ወደ ታች የምታደርጉ ነው። አሁን ይሄ አሮ፣ ይሄ የመብራቱ አሮ ነው። መብራቱን አንዴ ቤቶቹ ላይ ላብራውና ቤቶቹ ላይ ላብራውና አይኑን ስትጠነቅሉት ይጠፋል ማለት ነው። ከዚህ ይሄኛው ላይ ይሄ ወደፊት መሳቢያ ነው። እዚህ ጋር የምታዩት ቀስቱ ከላይ ወደፊትና ወደ ኋላ መሳቢያ ነው። ይሄኛው ደግሞ ሁሉንም እንዳለ ይዛችሁ ቦታ ማንቀሳቀሻው ነው። ይሄኛው ደግሞ የተጫናችሁትን ቤት ላይ ይሽከረከራል ከኋላው ማለት ነው። የተጫናችሁበት ቤት ላይ ይሄኛው ይዞ ማለት ነው። ለምሳሌ ይሄን ተጭኜ ይሄንን በደንብ እንድታዩ እንደገና ሁሉንም ክሊር ላድርገው። ኮንትሮል ኤን ተጫንኩኝ፣ ሴቭ ላድርገው አለኝ። ኖ አልፈልግም፣ ይሄን ሴቭ አታድርገው። ለምሳሌ እንደገና ክሬቭ ቦክስ ባድረግ፣ እንደገና ደግሞ ስፊር ባደረግ፣ ከዛ ስፊሩን ላውጣው ወደዚህ። አሁን ይህንን ተጭኜ ሁሉም ቦታ ላይ አሁን እነዚህ ይህንን ስነካካው ቢጠፉብኝ፣ አሁን እንደዚህ ብዬ ኬት ላግኛቸው? በቃ የሉም፣ የቱ ጋን ያሉት ማየት ቢያቅተኝ ቀጥታ ሲን ላይ ነው የሚሄደው። ሲን ላይ ሄጄ ቦክሱን አለ፣ ቦክሱን ከፈለኩኝ ቦክሱን ተጭኜ ሆምን ከተጫንኩት ይችን ቤቷን ከተጫንኳት ቦክሱ ላይ ያመጣኛል። ቦሏን ተጭኜ ሆም ከተጫንኩኝ ቦሏን ያመጣታል ማለት ነው። ስለዚህ አንዳንዴ ስትጠፉ ይህንን እየሰራችሁ ስትነካኩት ድንገት ከጠፋባችሁ እዚህ ጋር ሄዳችሁ ሆምን በመጫን ታመጡታላችሁ ማለት ነው። ሌላው ደግሞ ይሄንን በአክተር ነው ማየት የምንችለው። ይሄን እንደገና ኮንትሮል ኤን
አዲስ ኮንትሮል ኤን የኒው ፕሮጀክት ሾርት ካቱ ነው አያችሁት? ኮንትሮል ኤን ኒው ፕሮጀክት። ስለዚህ ኮንትሮል ኤን ነው የሚጫነው የጠፋው ጥፍት ያለው በዚህ ማለት ነው። ለምሳሌ ኮንቴንት ላይ ሄጄ አንድ አክተር ባመጣ አሁን ጄን ብቻ ነው ፊቱን ያመጣልኛል የአክተሩን። እንዴት ነው ጄን ሲጫነው የመጣው ስትሉት እዚህ ጋር ያያችሁት ፊቱን ያሳየኛል። እዚህ ጋር ሾርት ከቶች አሉ በኪቦርዳችሁ ላይ መጠቀም ትችላላችሁ። አሁን ኤፍን ብቻ ነው ፍሮንቱን ያመጣልኛል፣ አክተሩን ሙሉ ለሙሉ ፍሮንቱን ያሳየኛል። ኤስን ብቻ ነው ራይቱን ይሆናል፣ ጂ ከላይ ከቶፕ ማለት ነው፣ ኤ አክተሩን። ስለዚህ እንደዚህ እያደረግን ከየት ማየት እንደምንፈልግ አክተሩን ከየት ማድረግ እንደ ኬ ከተጫን ደግሞ ኬ ሁሉንም ያሳየናል ዞር ብሎ ማለት ነው። እዚህ ጋር ያሉት ይሄ ሾርት ከቶችን ብትይዙ ብዙ ጊዜ ለስራችሁ ይጠቅማችኋል። አጭር መንገዶችን ለምሳሌ የአክተሩን ፊት ማየት ከፈለጋችሁ ፊቱን የፊቱን እንቅስቃሴ ከሆነ አኒሜት ማድረግ የፈለግኩት ሲያዝን ሲደሰት የግድ ፊቱ ላይ የምሰራ ከሆነ ፊቱ ላይ ለመስራት የግድ ጄን እጫናለሁ። አውቶማቲካሊ ጄን ስጫ ነው አክተሩን ተጭኜ ጄን ስጫ ነው ፊቱ ላይ ይመጣልኛል። ከዚህ በኋላ ፊቱን ቀጥታ መስራት እችላለሁ ማለት ነው። የአይኑን መለከታለሁ፣ ሁሉንም እያየው መስራት እችላለሁ ማለት ነው። እዚህ ጋር አሁን የተጫናችሁትን ፕሮጀክት መሰረት ደግሞ እዚህ ጋር ያሉት የፕሮጀክት ፋይሎቻችሁ ይለያያሉ። ሞዲፋይ ማድረግ የምትችሉት ነገር ይለያያል። አሁን አክተሩን ተጭኜ ሞዲፋይ ማድረግ የምችለውን ሲሄድ ፌሱን ሞዲፋይ ማድረግ እችላለሁ። የተለያዩ ነገሮችን ሞዲፋይ ማድረጋለሁ። ፊቱን መቀየር እችላለሁ። እዚህ ጋር ለምሳሌ ከሌላ ሰው ፎቶ የሌላ ሰው ፎቶ አንስቼ ፎቶውን እዚህ ላይ የሰውየውን ፎቶ መልክ ማምጣት እችላለሁ። አክተሬ የምፈልገው አክተር ተዋናይ ካለ ያንን ተዋናይ ፎቶ ካነሳሁት በኋላ በሃይ ሪዞሉሽን ፎቶ ተነስቶ የተነሳውን ፎቶ በፎቶሾፕ ሄጄ የሰውየውን መልክ ከቀረጽኩት እዚህ መልኩ እዚህ ላይ ይመጣል ማለት የአይኑን ከለር ምናምን የምናስተካክለው በዚህ መልክ ነው። እዚህ ቴክስቸር ላይ ሄደን ማለት ነው። ስለዚህ ይህንን ተጭኝቺ ፖይንቷን አሮዋን እችን ተጭኝ እዚህ ጋር ፒከሯን አይኑን ፒክ ባረግ አይኑ ይመጣልኝ እዚህ ጋር ላይ እንሱ አያችሁታል። ፒከሯን ተጭኝ ቲሸርቱን ብጫ ቲሸርቱ እዚህ ጋር ይመጣልኛል። ፒከሯን ተጭኝ ሄሩን ብጫ ነው ሄሩ ይመጣል። ስለዚህ ሄሩንም ሄደን ብናስተካክለው እዚህ ጋር ነው። ከለሩ ጋር ሄደን ብራውኒሽ ከፈለግን ጠቆር ያለ ብራውን እንደዚህ ይሆናል ማለት ነው። በዚህ መሰረት ነገሮች እናስተካክላለን። እዚህ ጋር የምናየው ሾርት ከት እሱ ነው። ይሄ ደግሞ ያው ቅድም እንዳሳያችሁት ዙም ማድረግ ነው፣ መሽከርከር ነው፣ ወደዛ ላይ ኦርቢት ማድረግ ነው። እዚኛው ጋር ሙቭ ማድረግ ነው። ይሄኛው ወደፊት ወደ ኋላ ማድረግ ነው። ይሄ ወደ ካሜራ ነው። ካሜራ አሁን እያየ ነው፣ በፕሪቪው ካሜራ ላይ ነው። ካሜራውን ስትጫኑት ያው የካሜራውን አንግል ያሳያቸዋል። ካሜራውን እያየንበት ያለው ኖርማል በራሳችን ሞዲፋይ ያደረግ ነው። 20 ሚሜ ከፈለኩ ራቅ ያደረግልኛል፣ ዋይድ አንግል ማለት ነው። 35 ሚሜ፣ 50 ሚሜ፣ 80 ሚሜ፣ 105፣ 200 ዙም ይሆናል ማለት ነው። ፎካል ሌንግዙን በዚህ መሰረቱ ፎካል ሌንግዙን ማድረግ እንችላለን። ፎከስ ዲስታንስ፣ ፎከስ ሬንጅ፣ ብዙ አይነት ነገሮች አሉ። ወደ ካሜራ አድቫንስ ላይ ስንሄድ እና አኒሜሽን ላይ ስንሄድ እናየዋለን። ስለዚህ በዚህ መልኩ እያንዳንዱ እንደምትጫኑት ነገር ይለያል ማለት ነው፣ የምትሰሩት ነገር ይለያል። ስለዚህ እዚህ ጋር ያሉት ይሄን ይመስላሉ። ዊንዶ ይሄንን ይመስላል። ዊንዶዎቹን ስትነካኩት እነዚህ ቢጠፉባችሁና ቢበላሹባችሁ ቀጥታ ዊንዶ ላይ ሄዳችሁ ወርክ ስፔሳችሁን መቀየር ትችላላችሁ። አኒሜት ማድረግ ከሆነ የምጠቀመው ወርክ ስፔስ መቀየር እችላለሁ። ይሄን ወርክ ስፔስ ላይ ሄድና አኒሜሽንን ስጫ ነው የአኒሜሽን ወርክ ስፔስ ይመጣልኛል። አሁን ፕሮጀክት እዚህ ጋር ያለኝ አያስፈልገኝም። እዚህ ጋር ሄጄ ብቻ አኒሜት ማድረግ ነው። እዚህ ወደ ታች ሄጄ ይህንን ከፍ በማድረግ ወደ ላይ እዚህ ጋር አኒሜሽኖቼን ኪፍሬሞቼን እዚህ ጋር ሰራለሁ ማለት ነው። የአኒሜሽን ኪፍሬሞቼን ማለት ነው። ስለዚህ እሱ በአኒሜሽን ላይ የምንመለከተው ነው። አሁን ግን ኢንተርፌሱን እንዴት እንደምትንቀሳቀሱ ገጽታው ይህንን ይመስላል። ከዛ አሁን ወርክ ፕሌሴን ሄጄ በምፈልገው ቪዥዋል ኢፌክት የምሰራ ከሆነ ለቪዥዋል ኢፌክት ይህን ነው ያችሁት ላይቴን ኢፌክቴን ከለሬን ሁሉን ነገሬን እዚህ ጋር ያመጣልኛል። ባክግራውንዴን ቪዥዋል ኢፌክት ነው የምሰራው። ስለዚህ እዚህ ጋር የምፈልጋቸውን ዊንዶች ይከፍትልኛል። ከዛ ደግሞ እዚህ ጋር ከፈለግኩ ደግሞ ሄጄ ወደ ስታንዳርዱ መመለስ ስፈልግ ስታንዳርዱ ወደ ዋናው ስታንዳርዱ ይመልስልኛል። አንዳንድ ነገር እንደዚህ ከተቆረጡባችሁ እዚህ ጋር ያሉትን ያዛርጋችሁ ሳብ ታደረጉታላችሁ። ካልፈለጋችሁት ደግሞ ኦልሬዲ ወደ ኋላ መሳብና ይሄኛው እንዲሰፋላችሁ ከፈለጋችሁ እንዲያርጋችሁ አልነበብ ካላችሁ በዚህ መሰረት ታደርጋላችሁ ማለት ነው። አሁን ለምሳሌ ክሬት አድርገን ቦክስ ክሬት አደረግን። ይህን ቦክስ ወደዚህ ልሳበው እና
እንደገና ደግሞ ሌላ ቶረስ ክሬት እናርግ። ቶረስን ክሬት ካደረግኩ በኋላ እዚህ ጋር ይሄ እነዚህ በራልኝ። ይሄ ቅድም አልበራልኝም ነበር ምንም ስላልከተትኩ። አሁን ይሄ ሊንክ ማድረጊያ ነው። ይሄንን ቶሬዙ አሁን አርጊዋለሁ ከዚህ ጋር ሊንክ አርገው ብለው አሁን ቶሬዙን ተጭኘው ነበረ። ከዛ የሊንክን ተጫንኩና ይሄንን ብቻ ነው። ይሄ ቶሬዝ አሁን ከዚህ ጋር ሊንክ ሆኗል፣ ተያይዟል ማለት ነው። ስለዚህ አሁን ቦክሱን አንስቼ ባንቀሳቀሰው ቶሬዝም አብሮት ይንቀሳቀሳል። አያችሁ? ስለዚህ አንዳንድ ነገር አብራችሁ እንዲህ ነው የምታንቀሳቀሱት። አኒሜሽኑ ሲምፕሉ አኒሜሽን ቀላል ነው። አሁን ለምሳሌ እዚህ ጋር ታይሜን ዩት፣ እዚህ ጋር ታይሜ ታች ያለውን ታይሜን ተመልከቱት። ይሄ ዜሮ ላይ ነው ያለው። አሁን ትንሽ ወደዚህ አለፍ አድርጌ አንድ ሰከንድ ወይ እንደዚህ አለፍ አድርጌ ይህንን ወደዚህ ሙቭ ባረገው ኦልሬዲ አኒሜሽኑን ሪኮርድ አድርጎታል። ስለዚህ ይህንን ብቻ ነው ታዩታላችሁ፣ ኦልሬዲ አውቶማቲካሊ ይሄዳል። ይህንን እንደ ቪዲዮ መልኩ መውጣት ይችላል ማለት ነው። አኒሜሽናችን እኛ እንዳንቀሳቀስ ነው ማለት ነው። ስለዚህ ይህንን አሁን ሄደን ግን ራሱ ደግሞ አኒሜሽን ጉይ እንስራለትል ፖፕ አኒሜት ማድረግ እንችላለን። አኒሜሽኑን ይህንን ተጭኜ ፕሪቪው ባደርገው ስፔሱን ተጭኜ አሁን አኒሜሽኑ እንደዚህ ያደርገዋል የምታዩትን ማለት ነው። አሁን ሪከርድ ማድረግ ብፈልግ እዚህ ጋር ይሄድና አሁን ያለውን እንቅስቃሴ ይህንን ማድረግ ብፈልግ ሪከርድን እጫነውና ከዛ ስፔስ ባርን እጫነዋለሁ። ረጅሙን ስፔስ ባርን ስጫነው ሪከርድ ማድረግ ይጀምራል። አሁን እየሰራ ያለሁትን ጠቅላላ ዊንዶ ላይ ያለሁትን አኒሜሽን ክሬት እያደረገው ነው። ስቶፕ ለዋለሁ። ከዛ ከዚህ ዊንዶ ወጣና እስቲ የሰራ ነው እንመልከት። ያቺ በእጅ ያንቀሳቀስኩትን እንዳለ ሪከርድ አድርጎታል ማለት ነው። ስለዚህ በዚህ መልኩ ሲምፕል የሆኑ አኒሜሽኖች ይሰራሉ። አሁን በአኒሜሽን ላይ ዲቴል ሄደን አይደለም። ኢንተርፌሱ እንግዲህ ይሄንን ይመስላል። ሌላ የምታዩቸው እዚህ ጋር ያሉ ፕሮጀክት ፋይል የምታገኙበት ነው። እዚህ ጋር አክተር የምታገኙበት ነው። እዚህ ጋር ደግሞ አኒሜሽን የሚገኙበት ነው። እዚህ ጋር ባክግራውንድ እና የተለያዩ ሲኖችን ካሜራ ላይት ኢፌክቶች የሚገኙበት ነው። እዚህ ጋር ፕሮፖቻችሁ ናቸው። ትሪዎች፣ ፓርቲክሎች፣ ወተር፣ ስካይ የመሳሰሉትን ነገር የምንፈጥርበት ነው። ይሄ ሚዲያው ነው። ሚዲያው ላይ ቴክስቸሮች የምናደርግበት፣ ለምሳሌ አንድ ግድግዳ ብትሰሩ ግድግዳው ነጭ አይሆንም። አሁን ለምሳሌ ፕሮብ ላይ ሄደን አንድ ግድግዳ ክሬት ባደርግ 3D ፕሮጀክት ላይ ሄጄ አንድ ኮለም ብሰራ ወይም ግድግዳ ብሰራ የሰራሁት ግድግዳው የግድ ነጭ ሆኖ አይመጣልኝም። እዚ ጋ የተሰራው ላለ ግድግዳ መስራት ብጀምር ይሄ የፊቱ ነው፣ በሩ ነው። ግን አሁን ይሄ ግድግዳ እንዲህ አድርጌ ወደ ለአኒሜሽን አይሆንም። የግድ ግድግዳው ከለሩ መቀየር አለበት፣ ግድግዳ መምሰል አለበት። የተቀባ ቀለም ከሆነ ቀለም መቀባት አለበት። ስለዚህ ለዚህ ሁሉ ቴክስቸሩ ላይ ሄደን ይህንን በመጫን የምንፈልገውን ግድግዳ አሁን ግድግዳውን ይህንን ስዕል ከስዕሎች የአንዱ ማዕከል ግድግዳ እንዲሆን ካረኩት ግድግዳው ይህንን የሚመስል ግድግዳ ይይዛል ማለት ነው። ስለዚህ እናንተ ግድግዳውን ስዕል አምጥታችሁ የግድግዳ ስዕል አምጥታችሁ የቆርቆሮ ግድግዳ ይህን እንዲህ ብታደረጉት ግድግዳው መልኩን ያዘ ማለት ነው። ከዛ ጣራውን ፍሎሩን እያደረግን ሁሉንም በእያንዳንዱ ሳይድ ያሉትን እየሰራን በዚህ እያሽከረከረን ቤቱን ቢውልድ አድርገን እንጨርሳለን ማለት ነው። ፕሬፈራንስ ላይ ሄደን ስናፕ ቱ ደ ግሪድ የሚለውን ስናፕ ቱ ደ ሞዴል ስናፕ ቱ ደ ታይም ስናፕ አንግል ካረግ ነው ስናፕ አንግል አድርጌ እኔ አሁን 90 ዲግሪ ነው እንዲያደርግልኝ የምፈልገው ካልኩኝ እሱን ከተጫንኩት በኋላ አሁን ተመልሼ መጥቼ ይሄኛውን ሳንቀሳቅሰው 90 ዲግሪ አንግል ላይ ስናፕ ያደርግልኛል ቀጥታ። ስለዚህ በዚህ መልኩ ሲናችንን መስራት እንችላለን ማለት ነው። ይሄ እንግዲህ ይሄንን ይመስላል። ኩዊክ ሞድ እና ሃይ ኩዊክ ሞድ፣ እነዚህ ካስተም ሞድ የሚባሉት እነዚህ ደግሞ ምንድን ናቸው? የምትመለከቱት እዚህ ጋር ብዙ ፕሮጀክት ቢኖረኝ እየሰራኋቸው ብዙ ፕሮጀክቶች ቢኖሩኝ ቦክስ፣ አሁን ለምሳሌ ቦክስን ወደኋላ አድርጌ እንደገና ደግሞ ሌላ ቦክስ ክሬት አድርጌ ሌላ ቦክስ እዚህ ጋር ያለው ብዙ ፕሮጀክት ካለኝ አንዳንዴ ኮምፒውተሬን ስሎ ያደርገዋል። ስለዚህ ኩዊክ ሞድ ካደረግኩት ይፈጥናል፣ ይህን መጠቀም እችላለሁ። እዚህ ጋር ግን ሀይ ካረግኩት ፊልሜ ሲወጣ በሚኖረው ሪዞሉሽን ስለሚሆን ትንሽ ላይ ያጨናንቃል ኮምፒውተራችሁን። ግን የምታዩት የዚህ ላይ የምታዩት የሰራችሁት ዲዛይን ኳሊቲው ሀይ ኳሊቲ ታያላችሁ። አንዳንዴ የሰራችሁት ኮንቪንስ የሚያደርግ በቃ ሰዎችን የሚያሳምን አይነት ቤት ከመስራታችሁን የምታዩት ሀይ ኳሊቲ ላይ ገብታችሁ
ትመለከቱታላችሁ። ስታዩት እውነት ይሄ ሲታይ እውነተኛ ቤት ይመስላል ወይስ ዝም ብሎ የተሰራ ካርቱን ነው የሚመስለው የሚለውን የድሮ ፊልም ዞሮ ሄዶ በድሮ ዘመን ቤቶቹን እንደገና መልሶ መገንባት አይቻልም። የግድ በእንደዚህ አኒሜሽን ቴክኒክ ነው የድሮ ቤቶች የሚገነቡት ሆሊውድ ፊልም ላይ። ስታዩ ግን እውነተኛ እንደሆነ ማስመሰል አለብን። ቤቱ ባይሰራም ቤቱ እንደተሰራ እናደርጋለን። ቤቱ ኤግዚስት አያደርግም። ስለዚህ በዚህ መልኩ ነው ቤቱን ሰርተን፣ ስለዚህ ሀይ ሪዞሉሽን ላይ ስንሄድ የቤቱን ኳሊቲ ጥራቱ ትክክለኛ ነው ትክክለኛ አይደለም ብለን ማመዛዘን መገምገም እንችላለን። ኩዊክ ሞድ ላይ ስንሆን ግን እንደፈለግን ለመንቀሳቀስ ኢዚ ነው። እዚህ ጋር ስንንቀሳቀስ በቀላሉ መንቀሳቀስ እንችላለን፣ እንድንችል ይረዳናል ማለት ነው። እዚህ ጋር የምናየው ኩዊክ ፕሪቪው ነው። ይችኛዋ በተን እሷን ስንጫናት ኩዊክ ፕሪቪው ይመጣል፣ ወይም ሚኒ ፖርት ትባላለች። ሚኒ ቪው ፖርት ነች። እዚህ ጋር ገብተን እናያለን ማለት ነው። ስለዚህ እዚህ ጋር ያሉት ይህን ይመስላሉ። እነዚህ ወደፊት ፊዚክስ በምናይ ጊዜ አኒሜሽን ጋር አብረው ተያይዞ ያሉ ናቸው። የፊዚክስ ፕሮጀክቶች ናቸው። እነዚህ ኦን ኤንድ ኦፍ የሚሆኑ ናቸው። እነሱን ወደፊት እንመለከታቸዋለን። ማንቀሳቀሻ ስፕሪንግ ሞሽን፣ በር ሲከፈት ሲዘጋ፣ ሲቆለፍ፣ ሲሽከረከር፣ እነዚህ ማሽኖች የምንሰራባቸው ናቸው። እነዚህ እነሱ በአኒሜሽን ትምህርታችን ላይ ወደፊት እናያቸዋለን። እነዚህ እንዳልኳችሁ ፕሮጀክት ፋይል፣ አክተር ፋይል፣ ሞሽን ፋይል ነው። ስለዚህ እዚህ ጋር ለምሳሌ ኮንትሮል ኤን ብዬ አንድ ምሳሌ ባሳያችሁ የተጫነውን አክተሩ እዚህ ጋር አለ። እናንተ እንግዲህ ይህንን በመነካካት ፕራክቲስ አድርጉት። አሁን ገጹን ለማሳየት ነው። ቅድም ባሳየኋችሁ ሾርት ከት መሰረት ኤፍን ስጫ ነው ወደፊት ይመጣል። አኒሜሽን ላይ መጥቼ ሞሽን ፕላስ ሄዳለሁ። ጂ6 ሜል ቀጥታ ስጫ ነው። አሁን በዚህ መልኩ አኒሜሽን ይደረጋል ማለት ነው። የምትሰሯቸውን አኒሜሽኖች ውስጥ ነው ሴቭ የምታደረጉ። ወደፊት እንዴት ሴቭ እንደምታደረጉ አድ እንደምታደረጉት የሰራችሁትን ነገር እሱን በዲቴል እየገባ ና ያለ እንግዲህ የአይክሎን ኢንተርፌስ ይሄንን ይመስላል። እዚህ ጋር ክሬት ነው፣ ሞዲፋይ አኒሜሽን ናቸው። እዚህ ጋር ሬንደር ነው የምታያቸው። እዚህ ጋር የምታያቸው በተኖች ናቸው በሌላ መልኩ ከላይ የቀረቡልን። እንግዲህ አይክሎን ስትከፍቱት ይህንን ነው የሚመስለው። እናንተ ሶፍትዌራችሁን በመነካካት ተማሩ። ድንገት ባበላሸው ና ብላችሁ እንዳትፈሩ። ካበላሻችሁት ቀጥታ ዊንዶ ላይ ሄዳችሁ ወርክስፔስ ላይ ሄዳችሁ ሪሴት ላይአውት ታደረጉታላችሁ። ቀጥታ ሪሴት ያደረግላችኋል ሁሉንም። ከዛ ተመልሳችሁ ኮንትሮል ቱ በመጫን ወይም ስታንዳርድ ላይ በመሄድ ስታንዳርድን ኢንተርፌሳችሁን ወደ ዋናው ቦታ ላይ ትመልሱታላችሁ ማለት ነው። እንግዲህ ይህ እንደጠቀማችሁ አምናለሁ። በሌላ ትምህርታችን እስከምንገናኝ ደህና ሰንብቱ። በሚቀጥለው ትምህርታችን ከፕሮጀክት ተነስተን እነዚህም በመደዳ በዝርዝር እናያለን። ሼር ማድረግ አትርሱ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ የሚቀጥለው ትምህርት ሲለጥፍ እንዲደርሳችሁ። እንግዲህ በእኔ በኩል ዛሬውን ትምህርት ጨርሻለሁ። ደህና ሰንብቱ። ሊዮ ነኝ ከሊዮ ቪኤፍኤክስ። ባይ ጋይስ ባይ።